ሰላም፣ እንዴት ዋላችሁ? እንዴት ናችሁ? ኑ እንትን ቺፕስ እንስራ በቤታችን፣ በቶርትያ ማለት ነው። ቶርትያውን ከቤት መስራት እንችላለን፣ መግዛት እንችላለን። ግን ዘይቱንና የምንጠቀማቸውን ነገሮች ከቤት አድርገን መስራት እንችላለን። ቀለል ያለ ስናክ ለልጆቻችን ከትምህርት ቤት ሲመጡ ወይም ሱቅ ከመሄድ ራሳችን ሊጡን አውክተን መስራት እንችላለን። እና አሁን እንስራ ይሄን። ይቅርታ፣ በቢላ ቆራርጨዋለሁ ቶርትያውን። ጀስት በቢላ እንደዚህ በምትፈልጉት ሳይዝ መቆራረስ ነው። እንደዛ አድርጌዋለሁ። ወደ ዘይቱ ምድጃ ጥጃለሁ። ዘይትና ምድጃ እንሄድ። ይሄው እያስቀመጥኩት ነው። ዘይቱ እንትን ስላለ አቆራረጡ እንደ ፍላጎታችሁ። እንደዚህ አትደርቡት፣ እንትን አርጋችሁ በጣም ሳታበዙ አብስሉት። ከዛ መጀመሪያ እንደዚህ እንዳስቀመጥ ነው አንድ ደቂቃ ማቆየት አለብን፣ ወይም አንድ ደቂቃ እንደ ሳቱ እንደ ዘይቱ እንደጋለው ነው። ግን በመጀመሪያው በኩል ስታስቀምጡትና እንደገና ስንከረብተው ያለው ሰዓት ተመሳሳይ አይሆንም። መጀመሪያ ትንሽ እናቆየውና የሁለተኛውን ያን ያህል ተከረበትን በኋላ ያን ያህል አናቆይም፣ ምክንያቱም ኦልሬዲ በስሏል። ትንሽ ነው የሚያስፈልገው በአዘር ሳይዱ ማለት ነው። እና ይብሰልልን ቆዩ። አሁን ይሄው በአንድ ሳይድ በስሏል። አሁን ይሄን እያንዳንዱ እንደዚህ እያደረግኩ ይሄ እንዲያውም ትልቅ ስለሆነ ቆይ በሾርባ በሹካ እንደዚህ እያደረግኩ ገለብጥና በዛኛው በኩል ይበስላል ማለት ነው። የገለበጣችሁትና ያልተገለበጠውን ማወቅ አለባችሁ። በአንድ ሳይድ ብቻ ያረረ ወይም የጠቆረ እንዳይሆንብን ማለት ነው። እያያችሁ እንደዚህ አድርጉት። ቆይ ሁሉንም እንትልበ ይሄው ሁሉን ከርብቸዋለሁ። ዘይት አልሰፈርኩም፣ ምክንያቱም የእኔ ይሄ በመጥበሻው ድስት ነው የተጠቀምኩኝ። እንትን ያለ ዝርግ ስለሆነ ብዙ ዘይት ነው የተጠቀምኩ። ጎድጎድ ያለ አነስ ያለ ካላችሁ ዘይቱ ስብስብ ስለሚል ዘይት አይበዛም። ለማንኛውም ይሄ የምንጠቀመው ነገር ዘይቱ በደንብ እንዲደርሰው መሆን አለበት። ዘይት ካልፈለጋችሁ በኦቭን ማብሰል ትችላላችሁ። በኦቭን እንደዚህ እንደኔ ቆራርጣችሁ ሞክሬዋለሁ። ብዙ ልጆች አልወደዱትም እና አንዱ ደረቅ አንዱ ምን ያ ብዙም እንደዚህ ሆኖ ደስ ብሎ አይወጣም ማለት ነው። እና ያው ልጆች የሱቁን ስለለመዱ እንደ ሱቁም አይሆንም፣ ልዩነት አለው። ከዛ ፔፐር ታወል እንደዚህ ከሳህን ላይ ያስቀምጣችሁ ዘይቱን ትንሽ እንዲይዝልን ማለት ነው። በደንብ እንደዚህ እናደርግና ወደዚህ እያነሳ እናስቀምጠዋለን። ስታስቀምጡት እንደዚህ እንዳነሳችሁት አታስቀምጡት፣ በዚህኛው በኩል ከርብቱት። ምክንያቱም ዘይቱን ይዞት ይነሳል፣ እንደዚህ እንዳለ ካስቀመጣችሁት ማለት ነው። እና ዘይቱን ለማስቀረት ለመሞከር ነው፣ ለሌላ አይደለም። እንዳይበዛብን ዘይቱ እና ማንኛውም የበቆሎ ወይም የዱቄት መጠቀም ትችላላችሁ፣ እንደ ፍላጎታችሁ ሁሉም ይሆናል ማለት ነው። ይሄው ችብሳችን በሁለት አይነት አርጌ ሰርቸዋለሁ። አንዱን በደንብ በሰል ያለ የምናሰነብተው ከፈለግን ማለት ነው። ይሄኛው ደግሞ በደንብ ያልበሰለ፣ ሁሉም አንድ ነው፣ ግን መሀሉ ሜቢ ላይበስል ይችላል። ላይበስል ከቻለ ደግሞ ስናሰነብተው ጥሩ ላይሆን ይችላል። ግን ሁሉም አንድ ነው እንደምታዩት፣ ይኸው ይሰባበራል፣ ጥሩ ነው ማለት ነው። እና እንደዚህ አድርገን ልጆቻችን አሁን ዛሬ አርብ ነው። እዚህ ጋር ጨው መጠቀም ትችላላችሁ፣ የኔ ልጆች ግን ጨው አይወዱም። ቺዝም መጠቀም ትችላላችሁ፣ እንጠቀም ካላችሁ ለጤና ትንሽ ጥሩም ስላልሆነ አሁን ስለመሸ ጥሩ አይደለም ብዬ ነው። እንደዚህ ዝም ብለው ይወዱታል የኔ ልጆች፣ በጣም ነው የሚወዱት። ዋት ሀፕን እና ቅዳሜና እሁድ ከቤታችን ሲሆኑ አሁን እንደ ልብ መውጣት ከፈለግነው መሄድ ስለማንችል እንደዚህ አድርገን መጠቀም እንችላለን። ይሄን ይመስላል። እራሳችሁ ዳቦውን ሰርታችሁ በስሱ ማድረግ ትችላላችሁ። አሁን እኔ ብዙ ጊዜ ይሄ አይመቸኝም፣ የተገዛ ቶርትያ ሽታው ምን የሆነ ብቻ ደስ የማይለኝ ነገር አለ፣ ብዙ አልወደውም። ግን እንደዚህ ለፈን በችኮላ ወይም ራሳችን ላለማድከም አንዳንዴ ለቀቅ እያረግን ብንሰራው ጥሩ ነው። ይህን ይመስላል። ቅዳሜና እሁድ ልጆቻችሁ ጋር እንደዚህ ያደርጋችሁ፣ አርብ ማታ እንደዚህ አድርገን መጠቀም እንችላለን። ይህን ይመስላል። ፕሊስ ላይክ እና ሼር ወይም ታይምስ አፕ አድርጉት ለሌሎቹ እንዲደርሳቸው። ሰላም ሁኑልኝ። ደህና ደሩ፣ ደህና ሰንብቱ። ሰላም፣ ወዳችኋለሁ፣ አክብራችኋለሁ። ባይ